ከሱዳን ወደ ግብጽ የሚሄዱ ሰዎች የሚሰጣቸው ውሃውስ ቤንዚን ይጨመራል። 50ኛው አመት ላይ አብረን ተሰለፈን እንጂ 50 አመት አላገረገረም። ትክክል። አፍጋኖች 9 ኤርትራና ኢትዮጵያን ከጉባኤው መካከል መርጦ አውጥቶኝ ዛሬ ታለክሳለህ አለኝ። ግን ከወጣችሁት ውስጥ ስንቶቻችሁ እዚህ ደረሳችሁ ስለው ወደ 50 ምናምን ሲል ሌላኛው ጓደኛው ኖ 60% መንገድ ላይ ቀርቷል። ፓሪስ ላይ መስለኛል ሪስክ ወስደ ያረከው ነገር ነበር። ለምሳሌ ስደተኞችን ከካምፕ መኪና ተከራይተ ራስ አምጥተህ መግበህ እንደገና ወንጌል ሰብከህ ከተማ መካከል አምጥተህ ከሀገር ግን ለመውጣት በዛች ጥቂት አመታት ውስጥ በብዙ ችግር ውስጥ ያለፍኩት አባቴና እኔን በደንብ የምናውቀው እናቴ በዛን ጊዜ አልፋ ነው። እንደዚህ ተያይዘው ነው የሚቀመጡት ወይም ተቃቅፈው እጄ ለቀቀና እንቅልፍ ወሰደው መኪናው ሲነጥር የወደቀ ተኋላ ተመልሶ የሚያነሳው ማንንም የለም። ስደትና አግዳሚ ወንበር ሁሉንም እኩል ያደርጋል ተላለች። ይከረከምና ይከረከማል። የራስህን አልበም ስጦታ አንተ ሳታሳትመው ደረሰ በስጦታ? አንዳንዶቹ መዝሙሮችን አሁን በዛን ጊዜ በዛድም ያለሰው ይጽፋሉ ተብሎ ጻፈውማ ሰው አልጻፈውም። እግዚአብሔር ነው ይጻፈው። መርከብ ስንሄድ መርከቡ አልቻለችም እና ሰው በዛ ተባለ። ስለዚህ ምንድን ነው የሚደረገው? መቀነስ። የና አዲሱ መዝሙር ሲዘምሩ ከመጀመራቸው በፊት የነበረው የፈረንጆች መዝሙር ነው ብዙ የሚዘምሩት የነበረው በእንግሊዘኛ የተተረጎመ። ስለዚህ ነው ወደ ካንትሪ የሚሄድ። ሰላም ጤና ይስጥልን የፕሮግራማችን ተከታታዮች፣ ዘወትር በየሳምንቱ ማክሰኞና አርብ ምሽት በኤክሌሲያ ሚዲያ በኢትዮጵያ ሰዓት አቆጣጠር 2 ሰዓት ላይ የሚተላለፍላችሁ ክያቾ ጀምሯል። ያለፉ ፕሮግራሞቻችንን ተከታተላችሁ ሐሳባችሁን ምክራችሁን ስለሰጣችሁን እጅግ አድርጌ አመሰግናለሁ። የዛሬውን ፕሮግራም ተከታተላችሁ ሐሳባችሁን ምክራችሁን በኮሜንት መስጫ ላይ እንድታካፍሉን አደራ ማለት ፈልጋለሁ። በዚህ አጋጣሚ ዘወትር እንደምናረጋው እንደ ልማዳችን ፕሪሚየሩ ሲተላለፍ በቀጥታ ወይም ደግሞ የተጫነው ስትከታተሉ ስለ ጌታ ስለ ኢየሱስ ክርስቶስ በልባችሁ የሚሰማችሁን አንድ ነገር በኮሜንት መስጫ ላይ እየጻፋችሁ ስለ ኢየሱስ ያካፈላችሁ አብራችሁን እንድትቆዩ መልእክት ማስተላለፍ ፈልጋለሁ። ዛሬ እንግዳ አርጌ ጋበዝኩላችሁ በኢትዮጵያ ወንጌል አገልግሎት ውስጥ በተለይ በዝማሬ አገልግሎት ውስጥ አንቱ ከመነላቸው ቀዳሚ ዘማሪዎች መካከል አንዱ የሆኑትን ዘማሪ ግዛቸው ወርቁን ጋብዤላችኋለሁ። ያለፉትን 40 አመታት አገልግሎታቸውን እንዲሁም ደግሞ ስለ ዝማሬ አሁን ያሉበትን አገልግሎት ቆይታ ጨምሮ ከኔ ጋር ቆይታ እናረጋለን። መጋቢ ግዛቸው ወርቁ ዛሬ ከኔ ጋር ናቸው። አብራችሁ ቆዩ። ፓስተር እንኳን ደህና መጣ ብያለሁ። ወደ ኢትዮጵያም ወደ ኔም ሾ ያው አንተ ያልኩ ነው እንግዲህ ጫውታ ማረገው ውጪ ላይ እንደዛ ስለሆነ እዚህ ስንመጣ ሌላ አይሆንም። አዎ ልክ ነው ልክ ነው። አንድ ጊዜ እንደዚህ በጣም እንቀርበ ወዳጃችን ዘማሪ ነውና ባጭር ስም ነው ከተማ ውስጥ የምናውቀው ባጭሩ ስለለመድን እና አንድ ቦታ ላገልግሎት ሄደን የጋበዘው ሰው ብዙም አያውቀውም። ያው የመድረክ አስተዋቂ ነው እና በሙሉ ስሙ እስከ አባቱ ጠራው። ዘማሪ ነው ዘማሪ ገሌ ገሌ ብሎ እና ብሎ ደነገጠ። እንደዛ እንደውም ብዬ ነው የመጣሁ። ለ50ኛ ዓመት የመሰረተ ክርስቶስ መዘምራን በዓል ነው። አዎ መነሻዬ ሌላ ቦታ ሚኒስትሪ ነበረኝ። የስደተኞች ሚኒስትሪ አለን ወንጌል ለስደተኞች የሚል እና ከሱ ጋር አስተካክከን የመጣሁት እንጂ ዋናው ጉዞዬ ያኛው ነበር። በዓሉ ገጠመልኝ እና እዚህ ቆየሁ። 50ኛው የመሰረተ ክርስቶስ ኳየር በዓል ላይ ተገኘሁ ማለት ነው። በጣም ደስ ይል ነበር። ልዩ ዝግጅት ነበር። 2 ቀን ቅዳሜና እሁድ እና በስም ብቻ የምናውቃቸው ወይ በድምጽና እንዲህ በረጅም አመት ቪዲዮ የምናውቃቸውን ሰዎችን ሁሉ በአካል ተገኝተን ያገኘንበት ነበር። እኔ እነ ዘማሪ ታምራት ወልባን ሁሉ ለመጀመሪያ ጊዜ መጋቢ ዳንስ ለሽን እንደ ሐዋርያ ደስታን አይነት ሰዎች አንተን ጨምሮ ያገኘንበት ነበር እና ምን ይመስል ነበር? ልክ እንደናንተው እኛ እንግዲህ ከተለያየን ብዙ ጊዜ ሆኖናል። አንዳንዶቹ ያው በስደቱ ጊዜ ነው እኔ የወጣሁት፣ ከኔ በፊት የወጡ አሉ። ሁሉም በየመንገዱ አንዳንዱ አገልጋይ ሆኖ ቀጥሏል፣ አንዳንዱ ደግሞ ኑሮውን ቀጥሏል። በጣም ደስ የሚለው ግን ከጌታ ቤት አልጠፋንም። ከሁሉ በላይ መኖር ብቻ ሳይሆን ለጌታ መኖር ነው ትልቁ ነገር እና በብርታትም ቢሆን በድካም ቢሆን ትክክል ሰርተነው እንደሆነ ትክክል አልሰራ እንደሆነ እሱ መጨረሻ ጌታ ሲመጣ የሚመዘን ነው። ግን በቤቱ ባለመጥፋታችን
እስካሁን ጌታ ጌታ ማለታችን እነዚህ ሁሉ ወንድሞቼ እና አቶቼ በጣም ወዳጆች አይ ሚስ देम ድል ያንዳንዶቹን ተገናኝተን እንደገና እንተስን እሱ ራሱን መታየታችን ራሱ በጣም ትልቅ ደስታ ነበር የመንፈስ ቅዱስ ደስታ ነበርና በጣም ቆንጆ ጊዜ ነበር እና የእግዚአብሔርን ፕሬዘንስ ነበር ህዝቡም ተባረከ እኛን ሲያይ ነው የተባረከው መዝሙሩ ብቻ አይደለም የባረከው የእግዚአብሔር ስም ይባረክ በጣም ምልህ 50 አመታትን አንድ ልብስ አንድ ቀለም ያለው ልብስ የለበሱ ማገልገል በእግዚአብሔር ቤት ኖሮ በዚህ ሁሉ ድሜ መካከል በጣም ትልቅ መታደል ይመስለኛል እኛም ምንመኘውና ጌታ ካልመጣ እንዲያደርሰን ምንናፍቀው ነገር ነው ረጅም ዘመንን አገልግሎ በተለይ እንዲ ደሞ ሰብሰብ ብላችሁ በጋራ ስትታዩ በጣም ያምር ነበርና መግቢያም ላይ ብያለሁ አንዳንዶቹን በመልክም አናቀም ነበር ለምሳሌ እንደ ዘማሪ ታምራት ወልባይነት ሰዎችን ድምጽ ይስማኝ የሚል ዝማሪዎቻቸውን ብቻ ነበርና እንዲ ደሞ ስናያቸው ሌላም ይፈጥረው ስሜት አለ በተለየ ሁኔታ ያገኘው ሰው ምልክ ከረጅም ጊዜ በኋላ በናፍቆት ውስጥ አለ ምናልባት አሜሪካ ያለ ነው ብዙዎቹ እንገናኛለን በጣም በጥቂቱም ሆነ እዛው አሜሪካ ማገር ከዛች እዛች ስለሚሄድ እኔ ባገልግሎት ጉዳይ አገኛለሁ ብዙዎችን ግን እነ ደረጀ እነ ታምራት ለኔ ምሳሌዎቼ ናቸው ዛሬ ከነሱ ጋር አብሬ መቆሜ ራሱ ከወንድሜ ታምራት ጋር በጣም ነው የምወደው ብዙ በነሱ የተማርን በነሱ ኢንካሬጅድ ይሆን እነሱ ለመምሰል ምን ወከር ሰዎች ነና እግዚአብሔር ይመስገን ያው 50ኛው አመት ላይ አብረን ተሰለፈን እንጂ ያ 50 አመት አላገረከለ እንደው ማን ጓደኛ አለ ኳይሩስ ወንድማችን ሳምሶን ደስታ 40ኛው ላይ ሲከበር 40 አመት ያገለገለ ተብሎ የኔ ስም ሲጠራ እንዴ እድሜን ካልኩሌት አደረገና አጥጦ ይዘ ነው እንደገባው አለ እና ስለዚህ 40 አመት አላ ያው 40 ምናምን አመት አገልግያለሁ በርግጥ ግን 50 አመት አላገለገልኩ የጌታ ስም ይባረክ በጣም እነ ታምራት ማየቴ በጣም ደስ ብሎኛል አንዳንድ እህቶች ወንድሞች እና ብዙ ጊዜ አላየዋቸውም ግጭራሽ ከሀገር ከወጣው እነሱን ማየቴ በጣም ደስ ብሎኛል ህዝቡን ማየቴ በጣም ደስ ብሎኛል የሚገርመው አግንቻቸው ማላቃቸው በቃ እንዲያውም ከመቆየቱ የተነሳ ይረሳዋቸው እህቶችና ወንድሞችን አግንቼ ሐሴት አድርጋለሁ የጌታ ስም የተባረከ ይሁን በህይወት ስለተገናኘን እግዚአብሔር ይመስገን ነገር ግን እዛ እንትኑ ላይ ኮንፈረንሱ ላይ ጉንፋን በጣም አስቸግሮኝ ነበር ዛሬ ራሱ እንዳዘምር እንዳልልህ እንዳላስቸግር ሁሉ ምክንያት እየገፋን ዛሬ አድርሰን ያው እንግዲህ ከመሄዴ በፊት ይሁን ተብሎ ነው እንጂ ትክክለ ደምሴ የሚጥም ሆኖ አይደለም ግን መልእክቴን ከሰሙት ይበቃል እና በጣም እኔ ብዙ ጊዜ ጉንፋን አይዘኝም የሚያጠቃኝ ሰው አይደለሁም እና ይዞኝ በቃ እንደው አልቀርም እያልኩ እየተንገዳገድኩም ቢሆን ተሸፋፍኝ እየሄድኩኝ አብረን ነበርን የጌታ ስም የተባረከ ይሁን እንደው እግረ መንገዴን ባነሳለ ደስ የሚለኝ ጥያቄዎች መካከል አንዱ ዘማሪ አድሶ ወርቁ ወንድም ናችሁ አብራችሁ ነው ያደጋችሁ እና አሁን ጋሽ አዲሱ ሙሎንጌል ሀመዘምራን ውስጥ ዋና ነው እኛም ዛቀጥና ሁለት ይያለን በናፍቆት ምናየው ሰው ነው ሲመጣም ከአሜሪካ እና በብቻም ሲዘምር ግን ደግሞ በካሀመዘምራን ጋር ነው አብሮ የኖሮ አንተ ደግሞ የኤምኬሲ ኳይሮቹ ጋር ነው የነበርከው የለመዘምራን ነበርኩ ያህም አይደለም ለሎቹ ጋር ያዎቹ ትልልቆች ናቸው ያ እንዴት እንደዚህ ሆነ ብዬ ነው የኔ ጥያቄ እሳቸው ጋሻሪሱ ሙሎንጌል ሀዎቹ ጋር አንተ ኤምኬሲዎቹ ጋር እንዴት ሄድክ የሚለው ምናልባት የተለየ ጉዳይ ካለ የትኛው ወዴት እንደሄደ አይታወቅም ነገር ግን ያው ሁለታችን እኔና በስራት ሆነ ወርቆ ወንድሜ ዘማሪ ነው ሰው ታላቅ ወንድሜ ነው በጣም የጌታ ሰው እኛ ወደ መስረ ክርስቶስ ነው ሰፈራችን መስረ ክርስቶስ አጠገብ ነው እሱ ግን አያታችን ጋር ሄዶ ነበር ሃይ ስኩል ሲሆን አያታችን ጋር ሲሄድ እሳቸው ደግሞ ሙሉ ወንጌል ቀጠና ሁለት ነበሩ አካባቢ ነበሩ ኦኬ እሱ ቀድሞ እዛ ገባ እና ያው እናንተ ጋሼ እንደምትሉት ከኢትዮጵያ ስቆጣ ድረስ ጋሼ ነበር ምለው አሜሪካ ስገባ ጋሼ ምለውና ወረድኩት
እና አሁን እሱም እኔም ያደኩና እሱ ነው እንኩ ይመስለኛል እሱም ደግሞ ወጣት የሆነና እኔ ነኝ መሰል የሚያከለ ይመስለዋል እና በጣም እንቀራረባለን ሁልጊዜ መጫወት ነው መሳቅ ነው እና እግዚአብሔር ይመስገን እሱ ከኔ ልቅ ወጣት ይመስላል እንደምታዩ እግዚአብሔር ባርኮታል ክብር ለጌታ ይሁን አሜን ጻጩም ራሱ ከለሩን ስመለከተው ጋሻዲሱ ብዙ ይሄ ቤዝ ምን ላይ አይነት ወፍራም አይነት ድምጽ ነው ያለው በኳይሩም ውስጥ ሲዘምር እንደገና ደግሞ ለብቻውም የመዝሙር ስታይሉም ደግሞ ለየት ይላል ይሄ ካንትሪ ምን ላቸው አይነት ነገሮች ያዘውጥራ ያንተን ዝማሪዎች ስንሰማቸው ድምጽህም ለየት ይላል የምትከተላቸው ቀለሞች ለየት ይላሉ የመዝሙርና ምናልባት ከደረጃ ጋር የመቀራረብ ስሜት አለው ልበል የመዝሙር አካሄዶች እና አዲሱ መዝሙር ሲዘምሩ ከመጀመራቸው በፊት የነበረው የፈረንጆች መዝሙር ነው ብዙ የሚዘምሩት የነበረው በእንግሊዘኛ የተተረጎመ ስለዚህ ነው ወደ ካንትሪ የሚሄደው እኛ ያው መስክሶስ የነበርን ሰዎች በተለይ ለኔ እንደደረጀ ናቸው እንደታምራን ናቸው ምሳሌዎች እና አይተን እንደሆነ እኛ ዲስኮ ወይም 4x4 አይደለም የሚባለው ሪትም ነው እነሱ 4x8x4 ነው 4x4 ይሄ የሚባለው ሪትም ያላቸውና ያው ካንትሪ እና የኛ የተከተልነው እኛው ያው ቸርች አካባቢ አብረውን ያደጉ ጋራ ነው ከነ ደረጀ ጋራ የሱ መዝሙር ያው በጣም ስንሰማው ነው ያደግነው ስለዚህ ነው ከዘማሪ ደረጀ ጋር በኳይሩም ውስጥ አብራችሁ አላችሁ ቀደም ብለው እነሱ ነበሩ መሰለኝ እዛ መካከለና በዝማሬም ኳየር ውስጥ አልደረስኩም እሱ ደረጀ እነሱ ኤ ኳየር ናቸው የሃ መዝምራን ናቸው እሱ ሲዘምር እኔ ህፃን ነበርኩ ልጅ ነበርኩኝ ኳየር ስገባ ራሱም እድሜ ትንሽ አከራክሮ ነበር እና በዛን ጊዜ እሱ እንዲያውም እኔ ኳየር ስገባ እሱ ሃ ኳየርም ብዙ አያገለግልም ነበር ለምን አገልግሎቱ በጣም ስለወጣ ለብቻ የሚያዞር ነገር አዎ ለመውጣት ብሎ ሳይሆን በቃ በጣም ይፈልጋል ያገር ለሀገር አርጎ ጌታ ሰጠው ባረከውና ያንድ ሰፈር ሰዎች ነን ከልጅነት ጀምሮ አብረን አድገናል ማለት በእድሜ ልዩነቱም ቢኖርም ቤተሰቦቻችን በጣም ተቀራራቢ ናቸው አባቱና አባቴ እናትና እናቴ በጣም እንደ ፋሚሊ ናቸው አብረን ነው ነፍስ ካወቅም ጀምሮ አብረን ያደግነው ግን ያገልግሎት ቀደም ተከተላችን እሱ ታላቂ ነው ትክክል መንፈሳዊም ነገር ታላቂ ነው በመዝሙርም ደስ ነው ተጽኖ የሱ ነበር ማለት በጣም አለው ምክንያቱም መዝሙሮችን ተሰማቸው ከመታንጻር የዜማ አካሄድ ምናል አንዳንድ ነገሩ ወቅቱም የሚፈቅደው የሙዚቃ መሳሪያ ስለሆነ የመመሳሰሉ ስሜት ሊኖር ይችላል ብዙም የምትጠቀመው ከዛም አንጻር እና ግን ደግሞ ድምጻችሁም ነገር ጋር የሆነ ደስ የሚል ከለር አያለሁና ምናልባት የሱ አብሮ ቀድመ እሱን የማየት እድል የመፍጠር እሱ መቼም ከኔ ኮፒ አያደርግም እኔን እንጂ ከሱ ኮፒ ማረገው ስለዚህ የሱ መዝሙር ስንዘምር ስላደገን ወደዛው በግድ ይወስደናል እሱ ራሱ አሜሪካ ሀገር መዝሙሬን ሰምቶ ደውሎ ነግሮኛል የኔ አይነት ስታይል ነው መዝሙሩ አለኝ የመገናኘቱ ነገር እድል አለ ወይስ ከዛ አድናቆት በኋላ የተለየ ነገር በቅርቡ ብዙ አልተገናኘንም ግን አልፎ አልፎ እንገናኝ ነበር በተለይ አሜሪካ እንደገባው ይደውልልኝ ነበር ደውልልን ነበር ግን ያው በጣም ቶሎ አልነበረ ሶስት ቆንጆ አንዳንዶቹን ዝማሪዎችን እናነሳለን በተለይ ደግሞ ዛሬ ከስደተኞች ጋር ተያይዞ ቆንጆ ነገርን ታጫውተናል ብዬ ተስፋ አደርጋለሁ ሶስቱ ሙሉ አልበሞች ናቸው አንድ ገጠመኝ እንደው ብታነሳልኝ ብዬ ነው መካከለ ላይ እንደው ተመልካቾች ፈገግም ብለው ቢሄዱ የራስህን አልበም ስጦታ አንተ ሳታሳትመው ደረሰ በስጦታ ደርሶኛል አዎ እኔ ነው ደስ ያሳስበ ያስቀኛልና ኬንያ ያለው ሪከርድ ተደረኩኝ የጌታ ስም ይባረክ በጣም ጋሽ መክሪያን ታቁታላችሁ ጋሽ መክሪያ ዛ ሬዲዮ ያገለግል ነበር እና ሲያገለግል ስቱዲዮ በቃ መዝሙሮችን ሰማና ይሄ ሪከርድ መደረግ አለበት ብሎ ትልቅ ስቱዲዮ በእውነት እስካሁን እንደዛ አይነት ትልቅ ስቱዲዮ አይቻላቅም በጣም ትልቅ ስቱዲዮ ሲሄደን ተቀዳን ግን ሙዚቃ ችሎታችን ብዙ እንትን ስላልነበረ ሙዚቃው እስከዚህም ነበር ግን ጌታ መንፈስ ነበር ዋናው ሙዚቃው በጣም ጌታ መንፈስ ነው መቼም ሰው ልብ የሚነካ እና እዛ ተቀዳና ግን በምን ይባዛ ገንዘብ የለም እና እዚህ ኬንያ ተሞከረ እንደው
ስፖንሰር የሚያደርገን እንዲገኝ ጋሽ መክሪያ ሞከረ አልተሳካም። መስራክሶስ ደሞ ተላከ ግን ስደር ላይ ስለነበረች ምንም ገንዘብ የለም እና ቆየና ከጥቂት ጊዜ በኋላ ጣሊያን ይያለው አንዴት ስጦታን ትቸላለሁ ብላ ወንም ክድንድን አርጋ በእንትነ ሸፋፍና ሰጠችኝ እና ያንድ ወንድም መዝሙር እንድሰማው ብዬ ነው በጣም ስለተባረኩበት ብላ ሰጠችኝና ስከፍተው ግዛቸው ወርቁ ከአሜሪካ ይላል ቁጥር 1 እኔ ያለው ጣሊያን ነው ጣሊያን በጣም ነው ስካውን በጣም ሳቀና ብሮን የነበረው ሁሉ በጣም ሳቀና እሷ ካሴት ግን የሰራችው ስራ ማለት ብዙን ጊዜ በእኛ መንገድ እግዚአብሔር እንደስልናሰኘውን ሞክራለን ግን የጌታ መንገድ አለው። በዛ በስደት ጊዜ ሰው በጣም በተጠማበት ጊዜ ባዘነበት ጊዜ ዲፕረስድ በነበረበት ጊዜ ቤተክርስቲያን ስንደል ላይ ነበረች ጊዜ በዛን ጊዜ የተዘመሩ መዝሙሮች አንዳንዶቹን ገና አላወጡ ወደፊት አወጣቸዋል አንዳንዶቹ መዝሙሮች እነሱ እንደገና ተቀደሙ እና እነሱ መዝሙሮች በጣም ነው የእግዚአብሔር አላማ ነበር። ምንም እንኳን ሰዎች በፕሮፐር መንገድ አልሄዱም ብለን ብናስብም ሁሉ ጊዜ ጌታ እኛ ባሰብነው በዚህ መከደ አለበት በሚለው ነው እንደሚሰራው አይደለም። ክብሩ ለሱ እንዲሆን እሱ ይወድ ፈቃዱ በሰማይ ያለችው ቱን አሜን። በዛም ይሁን በዚህም ይሁን በጣም እና ስለዚህ ብዙ መስናናት ነበር እግዚአብሔር ይመስገን። ይሄንን ያነሳውላ አንድ ከዚህ አዲስ አበባ በደንብ ምን ወዳት በጣም ታዋቂ ጥሩ ዘማሪ እንደዚሁ ደቡብ አፍሪካ ለአገልግሎት ሄዳ ነበርና እዛ ሰዎች በየመኪና በጣም አንድ አልበም በጣም ያደምጣሉ ይወዱታል እና አንድ ሰው ኩኩ የምትባል ልጅ ከአዲስ አበባ ልከውልን ነው መልኳን አናቃትም ብሎ አሰማት። እሺ እና የራሷ ዘማሪ እዛ ደቡብ አፍሪካ ኩኩ ናት ሌላ መልኳን ማውቃት ሌላ ዘማሪና አንዳንዴ እንደዚህ ይሆናል። ዘማሪዎች መካከል አሁን ታላቅ ድንቅ አምላክን በጣም ብዙ ጉባኤም ይቀባበለው እኛም ምን ወደው ዘማሬ ነውና ምናልባት ያንን አሁን አንተም ስታነሳ ነበር እግዚአብሔር በተለያየ ምክንያት በተለይ ያንን ጨለማ ዘመን ያምሻገረበትና ይሄ ወቅቱን በወቅቱ ለነበረው ነገር ጨለማውን ለማሻገር አንዱ ዘማሬ ነበር ማለት ይቻላል። ኢፌክቱን ምን ያህል ውጤት እንዳመጣ ለሰው ልተው እኔ ግን በኔ ዘንድ ያለው ብቻ ልናገር ያንን መዝሙር እንዴት እንደጻፍኩት መቼ እንደጻፍኩት አላስታውስም ነገር ግን ፓወርፉል ነበር በኔ ህይወት። ይሄ መዝሙር አገልግሎት ሌላውም አገልግሎት በመንፈስ የሚደረገው እኛ ተቀባዮች ነን እንጂ እኛ ዴሊቨረር ነን እንጂ እኛ መስራቾች አይደለንም እኛ ጻፊዎች አይደለንም። መጽሐፍ ቅዱስ አሁን መንፈስ ቅዱስ ጻፈው ነገር ግን በሰው ቋንቋ እነሱ አስቀመጡት በመንፈስ እግዚአብሔር በእግዚአብሔር ቋንቋ ሰሙት በሰው ቋንቋ ጻፉት እንደዛ ነው። እና እነተኛ የሆነ አገልግሎት ምንም አይነት አገልግሎት መዝሙርም ቢሆን ከእግዚአብሔር በመንፈስም እንድቀበለው ነው። ብዙን ጊዜ በእኔ ህይወት እኔ ካልተባር እኔ ጋር ብዙ ቆይቶ ነው መዝሙርም ይወጣው። አንድ መዝሙር 17 አመት ከኔ ጋር ይቆየ ነበር። ከ17 አመት በኋላ ዲሲ ቸርች ተዘምሮ የነበረውን የእግዚአብሔር መንፈስ መገኘት ይገርመኛል። ለምን 17 አመት ለምን እና በጌታ ጊዜ በጌታ ሰዓት በጌታ ቦታ ላይ የሚደረግ ነው እና የእግዚአብሔር መንፈስ ነው ሪሊዝ የሚያደርገው ብያምናለሁ። እና የታላቅ ድንቅ አምላክ መንፈስ ቅዱስ ነው የሰጠኝ እንጂ አይ ዋስ 16 አይ ቲንክ ፕሮባብሊ 16 ወይ 17 አመት በሆን ነው። አንዳንዶቹ መዝሙሮችን አሁን በዛን ጊዜ ይበዛድም ያለ ሰው ይጽፈዋል ተብሎ አልጻፈውማ ሰው አልጻፈውም እግዚአብሔር ነው አይጻፈው የመንፈስ ቅዱስ ስጦታ ነው ስሙ ይመሰገን ዘንድ በጣም ኤብል በሆኑ ሰዎች አይደለም የሚያደርገው ኤብል ባልሆኑ ሰዎች በቀራጮች በ አሳ አጥማጆች ባልተማሩ ሰዎች አይደለም እንደ ወንጌሉን አሁን ቴዎሎጂ ስኩል ሄደን ምናጠናውን የጻፉት እነሱ አይደሉም። ጌታ በታናናሽ ይሰራልና ክብሩ ሁሉ ለሱ ይሁን። አንዳንድ ሀገሮች የራሳቸው ናሽናል አንተም እንዳላቸው አይነት እኛ ኢቫንጀሊካልስ ይሄ ወንጌል አማኞች የምንለው ልክ እንደ ናሽናል አንተም ብሔራዊ ዝማሬ ምን ዘምረው አይነት ዝማሬ ነው ጉልበቴ ሆይ ወደሃለሁና እነዚህ ነው መሳሰሉ አሁን ብለኛል ከኛ አይደለም
መንፈስ ቅዱስ ያቀበለንን ብለኛና ልክ እንደዛ የሆነልን ዝማሬ መስለኛል። ከዚህ ማሪዎች መካከል ግን ባነሳ ደስ ይለኛል ጊዜ የለህም ወይ ብለ የጻፍከው መስሁ የተጻፈው ኬንያ ነው እና ኬንያ በጣም ከጌታ ጋር ጥሩ ጊዜ ነበርኝ። አይ ፕሬ በጣም ረጅም ጊዜ ጸልያለሁ። በጣም እግዚአብሔር ቃል አነባለሁ። ያን ጊዜ አብዛልኝ ማለት እንደገና ያመጣልኝ እና መጽሐፍ ቅዱስን ታቅፌ ነው የምተኛው፣ ታቅፌ ነው የምነሳው። ሲነሳ እዛው ላይ ነኝ። እንዲያውም ከሰው እንዲያወራኝም አልፈልግበት ጊዜ ነበረ እና ወደኋላ ሄጄ ድሮ እኮ አልጸልይም ነበር ማለት ነው አልኩኝ እና ከዛ በጸሎት ያለው ከእግዚአብሔር ጋር ያለው ኢንቲሜት የሆነው ሪሌሽንሽፕ ከጌታ ጋር ቃል ጋር ስናጠፋ ስንጸልይ በውስጣችን የሚፈሰው የመንፈስ ቅዱስ ደስታ ምድራዊት ያልሆነው መንፈስ ቅዱስ ደስታ እሱን ሳስብ እንደው የእግዚአብሔር ሕዝብ ጊዜ ቢኖረው እና ያው መንፈስ ቅዱስ በውስጥ ያንን መዝሙር አመጣ ጻፉት። ትንቢታዊ መዝሙር ነው ማለት ይቻላል። ለምንድን ነው መሰለ ማነሳለ? በተለይ አሁን በጣም ጊዜ አጣንበት ወቅት ስለሆነ ነው። አንተ መዝሙሩ መካከል ላይ እሱ ራቁቱን ተንጠልጥሎ ለአንተ ለመሞት ጊዜ ነበረው እና አንተ ግን ጊዜ አለ ሆይ ለእርሱ የሚል መልእክት ነው ያለው እና አሁን ወቅቱን ስትመለከተው ብዙዎቻችን በተለያየ ነገር የባከንበት በተለያየ ህይወት ውስጥ ያለንበት ነገር ነው እና ለዚህ ጊዜ ምናልባት ትንቢታዊ መልእክት ነበር ማለት ይቻላል። ይሁን ይችላል እንደሱ አስቤው አላቅም። አሁን ለመናገር ግን አንድ ጓደኛ የምን ያለው ነገር በጣም ልቤ ይነካኛል። ቅድም ያነሳሁት ጓደኛዬ ነው፣ የቅርብ ጓደኛዬ ነው። ሳምሶን ደስታ ይባላል እና አንድ ጊዜ ምን አለ፣ በጣም የሚገርመኝ ሰው ጊዜ የለኝም ይላል። ማን ሰጠውና ነው ጊዜ ኦነር የሆነው የጊዜ ባለቤት የሆነው? እንዴ በአንድ ደቂቃ ውስጥ እኮ እኛ ልናልፍ የምችል ነው። የእኛ በእኛ እጅ ቢሆን ኖሮ የምንፈልገው አመት ኖረን ለራሳችን እድሜ ተምነን ኖረን እናልፍ ነበር። ነገር ግን ጊዜ እግዚአብሔር ነው። አንዳንድ ጊዜ ያለን በእኛ ቁጥጥር ስር ጊዜ ያለ ይመስለናል። እኛ ግን እግዚአብሔር በጊዜ ውስጥ የያዘን ሰዎች ነን እና በጊዜ ውስጥ የምንኖር እንጂ ጊዜን የያዘን አይደለን። እንደው እሱን ለማንሳት ያክል ነው። እነዚህን ነገሮች ያነሳው ላይ ያለ ምክንያት አይደለም። አንተ ኑሮህን አሜሪካ አርገሃል። አንዳንድ ሰዎች ስለ አንተ ስንጠይቃቸው እንደሚናገሩ ለአንተ 36 ሰዓት የተሰጠ ያክል ነው ታይምን የምትጠቀመው። ብዙ ትጉ ሰራተኛ ነህ በስራ። ከዛ ባሻገር አሁን ለምናነሳው በርከት ያሉ አገልግሎቶች ውስጥ በንቃት ትሳተፋለህ። ምልህ እያንዳንዱን ሰዓት ትጠቀመዋለህ እና ለእግዚአብሔርም ጊዜ ያጣህ ሰው አይደለህም። እዛ ስሰማ በጣም ትልቅ አገልግሎት ነው ያለህ። ከዛ ጎን ለጎን ደግሞ እንደ ማንኛውም ሰው ደግሞ መደበኛ ስራህንም በጣም በትጋት ደግሞ በውጤታማነትም ታደርገዋለህ እና ይሄንን እንዴት ነው ባላንስ አድርገህ ለመፍጠር የቻልከው? ይሄንን ምናልባት የሚንሰሙን ሰዎች ከጊዜ አንጻር ከአገልግሎት ከስራም ከተለያየ ነገር እንዴት ካንተ ይማራሉ የሚለው ለማንሳት። ያቺ ሁለት አሳና አምስት እንጀራ ጌታ እጅ ስትገባ ሁለት አሳና አምስተኛ እንጀራ ነበረች፣ ስትወጣም ሁለት አሳና አምስት እንጀራ ነበረች። ዲፈረንሱ ግን ሲገባ ያልተባረከ ነበር፣ ሲወጣ የተባረከ ነበር። እሱ ነው ለህዝብ ያበዛው። እና ጊዜያችንን ቅድም እንዳደረግነው ለጌታ ስንሰጠው እሱ ባርኮ ይሰጠናል። እና እኔ በቤተ ክርስቲያን አገለግላለሁ፣ በውጭም በዲያስፖራው ግሩፕ አገለግላለሁ፣ በሌሎችም በቦርድ ሜምበርስ ሆኜ አገለግልባቸዋለሁ፣ ሌሎች ሚኒስትሪዎች። እንደገና ደግሞ ትልቁ አሁን ጌታ የሰጠኝ ራዕይ ይሄ ወንጌል ለስደተኞች አገልግሎት በጣም ሰፊ ነው። አንዳንድ ጊዜ ሌሊት ይደወልልኛል ከስደተኞች ከግብፅ፣ ከቤሩት፣ ከተለያዩ ሀገሮች ከዩሮፕ ያገኘኋቸው ስደተኞች። አሁን የሀገራሱ ያልመለስኩት ሁለት ሶስት ስልክ አለ በዛሬ እና በትናንት መካከል እና የተጨነቁ ናቸው። ከነሱ ጋር አንዳንዶቹ ጋር ጊዜ መውሰድ አለብኝ እና እግዚአብሔር ባርኮ ስለሰጠኝ ነው። ወደፊት ግን እንደዛ ላይ ቀጥል ይችላል፣ ምክንያቱም አገልግሎቱ እየሰፋ ስለሆነ በኋላ ላይ እንጫወተዋለን።
እና እግዚአብሔር ባርኮልኝ ነው። ምናልባት ከኛ አንጻር የሚጠበቅ ዲሲፕሊን ካለ እሱን ማንሳት የሚቻል ከሆነ ብዬ ነው። ምክንያቱም አንተ በጣም በዛ ላይ ጥሩ ስለሆንክ። አንድ ፈረንጅ ሲናገር ምን አለ? ዋናው ነገር ዋናውን ዋና ማድረግ ነው አለ። ፕራዮሪታይዝ ማድረግ ጉዳይ ነው። የጌታን ነገር ካስቀደም ነው አስቀደም ነው እንጂ ጊዜ እኮ በጣም ነው የሚጠፋው። በጣም ነው እኮ ጊዜ የምናጠፋው። በተለይ በሚዲያ ላይ ጥሩ ነው፣ አሁን እንደዚህ አይነት መንፈሳዊ ነገር ላይ ማጥፋት ጥሩ ነው። ግን ከመጠን በላይ የሆነ በዚህ በፌስቡክ፣ በዩቱብ፣ በቲቪ፣ በኢንተርኔት የሚጠፉ ጊዜዎቻችን በጣም ነው የሚያሳዝኑት። ወደፊት ስንፈልጋቸው አናገኛቸው። ስለዚህ በጥንቃቄ ያዟቸው ይመስለኛል። የስደተኞቹን ነገር ነካ ነካ አርገኸዋል። እስቲ በደንብ ትንሽ እንጫወተው። ወንጌል ለስደተኞች አገልግሎት አንተ የምትመራው ትልቅ አገልግሎት ነው። በተለያየ ዓለም ላይ ያሉ በስደት ዓለም ላይ ያሉትን ሁሉ የምታገለግልበት ነው። አንዳንድ ጊዜ እኛም ባህር ሻገር ብለን እንደው ትንሽ አገልግለን እንምጣ ብንል እዚህም እንደው ወንዝም ብንሻገር ብዙ ጊዜ ትኩረታችን ያለው የተሰበሰበ ማህበር የማገልገል ነው። ስንመለስም እንደው ትንሽ ትራንስፖርታችንን መሸፈን የሚችለውን ሰው ነው ለማገልገል ብዙ ፍላጎት ያለው። አንዳንዱን ያው በቀጥተኛ አማርኛ ብንናገረው ጠላት እንዳናበጀ የሚለውን ይዤ ነው እንጂ በግልጽ ቋንቋ ይታወቀ ነው። የአንተ አገልግሎት ለየት ያለው ዛሬም ብንጫወትበት ደስ ያለኝ ምንድን ነው ምለ ሂደህ አገልግልሃቸው ስትመለስ የማይሸኙህን ማለት በጣም በአገልግሎት ናፍቆት የሚያገኙህን ሰዎችን ነው የምታገለግለው። በቅርብ ርቀት ያሏቸው ሰዎች እንኳን የማይጎበኟቸውን ስደተኞችን ነው የምታገለግለው። እና እንዴት ጀመርከው? እንዴት ወደዚህ አገልግሎት እስገባ? እኔ አላሰብኩት ከሰው አይደለም በፍጹም በፍጹም። እኔ ፕላን አውጥቼ እንዲያደርጋለሁ በሪታይርመንት ጊዜ እንዲሰራለሁ እንዲያውም ሪታይር ከማድረግ በፊት እንዲያርጌ ራሴን ቤተሰቤን ትክር አድርጌ በቃ ዘና ብዬ እኖራለሁ ብዬ ለራሴ ለመኖር ለራሴ ለመሞት ፕሮግራም አድርጌ ነበር። በኋላ ያው ጌታ ጣልቃ ገባ የሚል መዝሙር አለ፣ ጣልቃ እየገባ አንዳንድ ጊዜ በሰይጣንና በእኛ መካከል ብቻ ሳይሆን በእኛና በእኛ መካከል እግዚአብሔር ይገባል ጣልቃ፣ በሀሳባችን በፈቃዳችን መካከል። እና ወደ ዩሮፓ ሀገሮች ሄድኩኝና ብዙ ነገር እንዳያደረገኝ ማየት ማለት ሁለት አይነት ነው። አይኖቻችን መቼም ሁሉ ጊዜ ያያሉ፣ እንደው ከእንቅልፍ ከነቃን ጀምሮ ሲያዩ ነው የሚውሉት። ለጥቂት ጊዜ እንደው ያቺ እንደ ሸፈን ይሆናል እንጂ ግን መንፈሳዊ የሆነ እግዚአብሔር ልናየው የሚፈልጉ ነገሮችን ማየት ትልቅ ነገር ነው። እና ሙሴ አየ፣ ከእሱ ነው የጀመረው። አየ ቁጥቋጦ እሳት ሲነድ አየ ከሚለው ነው የጀመረው። ኤርሚያስን ሲጠይቀው ምን ታያለህ ነው ያለው። እና አየሁ፣ የስደተኞቹን ነገር አየሁ። እኔ ከዚህ በፊት ስደተኛ ነኝ። ስደተኝነት ለእኔ ብርቅ አይደለም። በመጥፎ ጊዜ ነው የተሰደድኩት። መጥፎ አይነት ማለት ጥሩ ያልሆነ ስደት አሳልፍ ያለው በኑሮ በመራብ በመታረዝም አልፍ ያለው። ግን ጌታ ደግሞ አይን ሲከፍት የምናየው አለ፣ በመንፈሳዊ የምናየው አለ፣ በስጋ የምናየው አለ። መንፈሳዊ አገልግሎት እግዚአብሔር ቢረዳን መንፈሳዊ አይኖቻችንን እየከፈተልን ብናገለግል እንዴት ኤፌክቲቭ እንሆናለን። እና በዛን ጊዜ እግዚአብሔር ስደተኞቹን ሁኔታ እንድረዳ አደረገኝና በውስጥ አይኖቼ እንዳያደረገኝና እነዛ አይኖቼ እስካሁን ያለቅሳሉ። እንደው በጌታ ፊት ነው የምነግራችሁ ሳይ እና ምክንያቱም እየሄድኩ አያለው ሰዎች ማያቸውን አያለው ሰው የማይፈልጋቸውን አያለው። በሱዳን ቢባል በቤሩት ቢባል አሁን በቅርቡ በጀዳ ቢባል ችግረኞች የታመሙ ቤቱ ሲዋሉ ወረቀት የሌላቸው ወደ ሀገር መመለስ የማይችሉ እዚህ ቢመለሱ የሚገቡበት የሌላቸው እና መሄጃ የሌላቸው ሰማይ ናስ ምድር ብረት ሆነ እንዳለው የእግዚአብሔር ቃል እንደዚህ የሆነባቸው ሰዎች አሉ። የችግሩን ጥልቀት መቼም
በኢትዮጵያ ህዝብ አይነገር ችግር ብዙ ዞር ስንል ምን አይው ነገር ነው ግን አንዳንዱ ካምሮ በላይ ነውና ያንን ተረድቼ አይቼ መጣው እኔ በቃ በጣም ትልቅ ሀዘን ውስጥ ገባሁና ውስጥ ያዘነ እኔ አይደለሁም ግን እኔ ሩህ ሆኜ እኔ ለሰው አዛኝ አይደለም መንፈስ ቅዱስ በውስጤ አዘነ እንዳዘን እንዳያደረገኝ ከዛ በኋላ ነው ጌታ በድምጹ ተናገረ ብዙ ውስጥ ከገባው ረጅም ስለሚሆን ሰምቼ በተለያየ መንገድ ተናግሮኝ ክሊየር በሆነ መንገድ ተናግሮኝ አንዳንድ ጊዜ በመንፈሴ አንዳንድ ጊዜ በድምጽ ተናግሮኝ ነው አገልግሎት ነው የተጀመረው። ያ ይሄ በአገልግሎት ቆይታ ውስጥ አንዳንድ ነገሮችን ምንም ያያየው እየሰማው ነበርና በተለይ አብረው በቀደምት የወንጌል አገልግሎት የሆኑ በአገር ውስጥም በተለያየ ዓለምም ያሉ አሉ ከዚህ አገልግሎት ጋርና አንተም ለጠቀስ ለማድረግ ሞክራለሁ። አሁን ራሱ ስትመጣ ከሚድሊስት ነው ወደዚህ የመጣው ሳውዲ በባህሬን እንደዚህ ዱባይ የተለያየ ሀገራት ስደተኞችን ለማገልገል ተንቀሳቀሳለህ በአውሮፓ በአፍሪካ ኢትዮጵያም ራሱ እንደዚህ ስደተኞች ላይ ለእንቅስቃሴ አለ ማህበራዊ አገልግሎት ይደረጋል ድጋፍ እንደገና ደግሞ መልሶ የወንጌል አገልግሎትም አብሮ አለውና በተለይ በታነሳልኝ ፓሪስ ላይ መስለኛል ሪስኮስ ዳይሬክተር ነገር ነበር ለምሳሌ ስደተኞችን ከካምፕ መኪና ተከራይተ ራስ አምጥተህ መግበህ እንደገና ወንጌል ሰብከ ከተማ መካከለ አምጥተህ ትልቅ ሪስክ መስለኛል እንደዚህ ማገልገልና እስቲ እሱ ነው በደንብ ታሪክን ተከታተል ነበር ማለት ነው ፓሪስ ምን ሆነ እኛ ለማገልገል እንሄድ ከጥቂት ጊዜ በፊት በኢትዮጵያውያንና ሜንሊ ኤርትራያንና በአፍጋን ስደተኞች ካሌ የሚባል ከተማ አለ ኖርዝ ፍራንስ እና ከፓሪስ ወደ 400 ኪሎ ሜትር የሚርቅ ነው እና እዛ ጫካ ውስጥ ነው የሚኖሩት ግማሽ ጫካ ግማሽ ሜዳ ነው ግን ብዙ ጊዜ ጫካ ነው እና እዛው ሜዳ ላይ ነው የሚኖሩት ያው የዩሮፕ ብርድ እንደምታውቁት አጥንት የሚገባ ነው ያቋዋለው ብርድ ምን ማለት እንደሆነ የዩሮፕ ብዙ ተበልቶ ብዙ ተለብሶ ነው የሚቻለው ብርዱ እነዚህ ሰዎች ግን ሜዳ ላይ ነው ያሉት አንዳንድ ጊዜ በረዶም ይጥላል በዛው ውስጥ የሚኖሩ ናቸውና እኛ ለነዱ ሁለት ወር ምናምን ሲቀረን በአፍጋኖችና በኤርትራውያን መካከል እዛ ጫካ ውስጥ ባሉት ኢሌጋል ናቸው እዛ ያሉት መንግስት አልፈቀደላቸው አንዳንድ ጊዜ ያስራቸዋል ነገር ግን ያን ጊዜ ተጣሉና አፍጋኖች 9 ኤርትራውያንና ኢትዮጵያውያን ገደሉ 9 ሰዎች እኛ ለነዱ ሁለት ወር ልጅ ሲቀረን ስለዚህ ግማሾቹን በቃ ከዛ አባረሩ ግን አይገባም ወዴት ነው የሚባረሩት እንዴ ሰዎች ጎዳ ላይ ነው ያለው ወዴት ወደ ሌላ ቦታ እንሂድ ቢሏቸው ወዴ ባህሩ ሳይቀጥቷቸው እና ያው ተበታተኑ ትንሽ ቆይተው እዛው መጡ ፖሊስ ስለዚህ ከታተላቸዋል በዛን ጊዜ ነው ነው እዛ ስንሄድ ፖሊሶች በጣም ከታተሉ ነበር እንዲያውም አንድ ጊዜ ይዘውን እንዶ ፓስፖርቴን ሲያዩት እንደሽ አሜሪካዊ ስለን ትንሽ ክብሮት ስላለ በገንዘብ ለቀቁኝ እንጂ ሊያስሩን ነበር እና አላማቸው እኛን ማሰር ነው ግን በትራፊክ ቲኬት ነው ሰበብ ያደረጉት እና እንደዚህ አይነት ነገር አጋጥሞን ነበር ሪስክ ነበር ማንንም ወደዛ አላከንም ጌታ ነው ይላከን ወዴት እንደምንሄድ አናቀም ማን እንደምናገኝ አናቀም በዛ ስደተኞች እንዳሉ ብቻ ነው የምናቀው መኪና የተከራየሁት እኔ ነኝ ማፕ ብቻ ነው የማቀው እዚህ ቦታ ካሌ የሚባል ይሄዳል ነው እኔ የራሴ የነዳው ፈረንሳይ ያሉ 2-3 ወንድሞችን እነሱም ራሳቸው ብዙም ኮምፎርታብል አልነበሩ ምክንያቱም ከከተማ ሲወጡ ምን እንደሚያጋጥማቸው ስለማያውቁ እና ሄድን ግን ያው የእግዚአብሔር ጸጋ ይመሰገን ዘንድ ጌታ ልባችን ስለሞላው ዘይሄድ ስደተኞችን አገልግለን መጣን ብዙም እናደርግ የነበረው የገንዘብ እርዳታ ነው ለምን ምግብ ልብስ ምን ለመስጠት እንዳልኩ በጣም አያመች መሰብሰቡ ሳይሆን እዛ ሁኔታው አያመችም ነበር ስለዚህ መንዝረን ሄደን ትንሽ ብር ነው በጣም ማዝናለሁ እንዲያደርኩ ብሎ ለመናገር ይከብዳል ግን ያለችን እሱ ስለነበረ እነሱ ሰጣ እነሱ ግን ከብሩ በላይ የገረማቸው ከአሜሪካ ከዛ ድረስ እኛ ልታይ መጣው ነው
የነበረው ኢሞሽን በጣም ልብ ይነካል። በጣም ሴቶች ነበሩ፣ ልጆች ነበሩ፣ አዛውንቶች ነበሩ። በጣም ልብ ይነካ ኢሞሽናል ነው ሳሳሰው የሚያደርገኝ። ምናልባት ከዚህ ጋር ተያይዘን ብናነሳው ደስ የሚለኝ ነገር አንዱ አንተ ቀረብ ብለህ ሁሉም አፍሪካ፣ ኡጋንዳም፣ ሩዋንዳ የተለያየ ቦታ ሄደህ ስደተኞችን ታገኛለህ። እዚህም ሀገር ምልህ በምትሄድባቸው ቦታዎች ሁሉ እኮ ኢትዮጵያውያንም ኤርትራውያንም ቸርቾችም አሉ፣ ከስደተኞች ውጭ የሚኖሩ ማለት ነው። እና ለስደተኞቹ ምልህ ምን ያህል ቅርብ ናቸው? ስደተኞች ውስጥ ምን ያህል ከሌሎ ኮሚኒቲ ጋር የመታየት እድል አላቸው? በጣም ሬር ነው በእውነት ኬር የማያረጉ ያየሁት አንድ ቦታ ብቻ ነው ዲስአፖይንት ሆኜ የመጣሁት እንጂ ብዙ ቦታ ቸርቾቹ በጣም ነው የሚረዱት። ማለት በጣም ጥሩ ቸርቾች ናቸው። በዛ ሰርካምስታንስ ውስጥ ምንም ገንዘብ ሳይኖራቸው ባላቸው፣ ለምሳሌ የቤሩቱ ቸርች መንገድ ላይ አንድ እህት ካገኙ አንዷ ግሩፕ ውስጥ ነው የምትገባው። እዛ ትበላለች፣ ትጠጣለች፣ ታድራለች። እንደዛ አድርገው ጌታ እንድትቀበል አድርገው ስራ ፈልገው ስራ ከተገኘ እና በጣም እውነተኛ የሆነ የወንጌል ስራ የሚሰሩ ናቸው ብዙዎቹ ሱዳን የነበሩት። ያው ኦቨርወልም ያደርጋልና ችግሩ በጣም ብዙ ስለሆነ ሁሉንም መድረስ አይችሉም። ለአንዳንዶቹ ቸርቾች የቢክራይን ልካለን የላቸውም ነው መጋቢዎቹንም ፉታይም ያገለግላሉ። እንደ ሌላው አይደለም የእነሱ መጋቢነት፣ ችግረኛው ጋር አብሮ መዋል አብሮ ሲከራትቱ በፀሐይ በሙቀት የሚውሉ ናቸው። ግን ምንም ገቢ የሌላቸው ናቸው እና እንደሱ አሉ። አንዳንድ ቦታ ግን የችግረኛውና የቸርች አካባቢ ያለው ልዩነት በጣም ከሪያሊቲው ነው እውነታ ነው የሚባለው ያገናዘበ አይደለም። ሰው ጌታን ይቀበላል፣ ሰባትም ሰው ከመቶ በላይ የተቀበሉባቸው ቦታዎች ላይ ሰምቻለሁ። በዚህ አገልግሎት አንተ ስትንቀሳቀስ ከእናንተ አንዳንዴ አንድ ለአንድ ነው፣ አንዳንዴ ሰዎች ሰብሰብ አድርጋችሁ ምግብ እያደረጋችሁ ነው። አካሄድ አለው እንደየ ሀገሩና እንደ ሁኔታው እንደሚፈቅድላችሁ። ለአንዳንዶቹ ሚድልስት አካባቢ እንደዛ ላትንቀሳቀሱ ትችላላችሁ፣ ግን ፍሬያማ ናችሁ ማለት ነው። አሁን ለምሳሌ ቅርብ ጊዜ የወልዲያውን ማንሳት እንችላለን። ኢትዮጵያ ውስጥ ራሱ ቤተ ክርስቲያን ተተክሏል። ራሱ ስደተኞች ውስጥ አይደል ጌታን የተቀበሉት ከቁጥራቸው ብዛት የተነሳ እሱንና ሰው እንደ ወልዲያ ውስጥ አዎ፣ ወልዲያና ጎንደር ያው በሀገር ውስጥም ቢሆን ስደተኛ አለ። እኛ ብዙ ጊዜ ፎከስ እናደርግ የነበረው ከሀገር ውጭ ነው። ከዛ ያው ይሄ ደግሞ በቅርቡ የተነሳው እዚህ ይሄ ሰይጣን ያስነሳው ሰው አይደለም፣ ሰይጣን የቀሰቀሰው ክፉ ስራ የዘረኝነት እንትኑ እርስ በርሱ መጋጨቱ፣ ከዚያ የተፈናቀሉ ሰዎች እነሱም ስደተኞች ናቸው ብለን ወልዲያ ስንሄድ የሄድንባቸው ጊዜያት ጥሩ ጊዜ አልነበረም። ለምን? ይሄ የኖርዝ የነበረው ጦርነት ገና መብረዱ ነው እና አንዳንዶች በዚህ በስምምነቱ ያልተስማሙት አሉ። ጫካ ውስጥ ተብሎ ይፈራ ነበሩም እና የሚያስፈራ ነበር። እንዲያውም ከጌታ የመጣም መልእክት ነበረ ሰይጣን የለገሰልን ነገር እንደነበረ ስፔሲፊክሊ እኔ ላይ የመጣ መልእክት ነበረ። ግን ጌታ የነገረን ነገር ምንድን ነው? እንድናገለግል ነው። ወንጌል ስናገለግል ዋናው ወንጌል ነው እንጂ እኛ አይደለንም። ራሳችን አንጠርጥረን አይደለም፣ ወንጌል ብቻ ይዘን ነው እንድንሄድ ጌታ ይላከን እና እንሂድ ብለን ሄድ። ለምሳሌ ከጎንደር ወደ ዳባት ስንሄድ አለምዋጭ የምትባለው ከተማ ውስጥ ያለው የኤርትራውያን ስደተኞችን ካምፕ ለማየት ስንሄድ ጎንደር ያሉ አገልጋዮች አንዳንዶቹ እንኳን ጆይን ሊያደርጉን አልፈለጉም። ምክንያቱም መንገዱ ያስፈራ ነበር እና እንደዛ ነበር። ግን ወደ ወልዲያው ልመለስና ወልዲያ አገለገልን። ሜዳ ላይ ነበር ያሰብነው። ሜዳ ላይ ትልቅ ጦርነት ይነሳል በሃይማኖት ተብሎ እና መጨረሻ ቀን የሙሉ ወንጌል ቤተክርስቲያን በሯን ከፈተችልን። በጣም የተባረከ ፓስተር በእውነት የማረሳው ወንድም፣ እግዚአብሔር ይባርከው። ይህን ከሰማ በቃ በሩን ልቡንም ከፍቶ በመንፈሱ ራሱ ይባርካል። ያ ወንድም ቸርቹን ከፈተልን እና ለ480 ነበር መጀመሪያ የተቆጠረው። ከዛ በላይ ወደ 500 ምናምን የሚደርስ ሰዎች ጥሩ ምግብ ማለት አይ ዶንት ኖ ምናልባት ለወር የሚበቃ ለአንድ ሰው ምግብ ሰጠን።
زيت بربري شرو مصر يفرنو دقيت اندسي ستقنا السوني كاري يادرقن وقير نسابك نبر نا بزاوست يتانا يتقبلوتن يمينو ربط وطاراك سلميرين يا كانتن كان لبط وطاراك يمينوتن النسون سبسبن عند وطانا برمينو تراك قبلو النسون سبسبن چرچ عدرقنا اتشوهم چرچ عدرقنا اتشوهم على ساون سبونسر ميركبن كزيم سنيد بزو عبروني رتوني نبرو يقوباي اكزيابير بيت كريسيان اكزيابير يبارك اتشو يقوباي اكزيابير بيت كريسيان يتبارك بيت كريسيان بغونت بزي بونجير سرچو بزو سراي سرالونا النسو ناچو يه ودولي اللون راسو يمرونا سلزي النسو organizer gen benya ዳታም ተጨምሮ ቸርች ሆኖ በጣም ለት እንዲ ትልቅ ፍሬም እናፈራበት ቦታ እንደሆነ የሚያሳይ ነው። ስደተኛው ተሰብስቦ ድጋፍ ከማድረግ ባሻገር ወንጌል ተሰርቶ ቤተክርስቲያን የመሆን ነገር እና ትልቅ ልማድ ይመስለኛል። የቤተክርስቲያን ተከላ ጉዳይ ከተነሳ ጣሊያን ላይም እኮ የተተከለ አጥቢያ ቤተክርስቲያን ነበር ባንታ አገልግሎት ጣሊያን በነበርክበት ጊዜ እዚ ላይ ወደፊት በከዚህ በፊት ምለለ ነበርው ከዛ በፊት እኛ እንደ ቸርች ኦርጋናይዝ ከማረጋችን በፊት የነበረ ህብረት ነበር እንዲያውም ከዛ በፊት ራቅ ብሎ ቸርችም ነበር ተብሎም ይነገራል እሱን ብዙ አላቀም ግን እኛ ስንሄድ በጣም ትንሽ ግሩፖች ተሰብስበው በቃ ጌታን መጻፍ ቅዱስ ያነባሉ ወጣ ወረደ ወጣው ነው ከተለያየ ዲኖሚኔሽን የመጣው ስለነበሩ እና በሰልያነ ነገር መስመር ያዘ ነገር ስላልነበረ እኔ ሲሄድ እኔ ሲኒየር ሆንኩኝ እንደው ይገርማቸዋል 22 አመት ልጅ እዚህ ሲኒየር ይሆናል እንደው ትንሽ በጌታ ቤት ቆይቷል ተብሎ ያደምጡኝ ጀመር እና ከዛ እኔ ጋር ከኬንያ የሄዱ ወንድሞች ነበሩ አስታውሳለሁ አንድ ጥክስ የሰማይ አምላክ ያከናውንልናል እኛም ባሪያዎቹ ተነስተን ሰራለን ሚሊዮን ጥክስ አንብቤ ጸልዬ ከኔ ጋር ከኬንያ የመጡት በተለይ የበሰሉ ወንድሞች ስለነበሩ እነሱን ይዤ እንደ ኮሚቴ አድርገን ጀመር ቀስያን በቃ ስናገለግል ብዙ አገለግል ነበር እና ቸርች ሆነ በደንብ ኦርጋናይዝድ ሆነ ቸርች ሆነ አሁን ብዙ ቸርች ሆኗል 9 ቸርች ያለ ጣሊያን ውስጥ እና ብዙ ግን ዋጋ አስከፍሎኛል ፐርሰናሊ አንዳንዶቹ በደንብ በዛ ጊዜ የነበሩት ሊመሰክሩ ይችላሉ ዋጋስ ከፍሎኛል ስለ ብዙ ያና አገልግሎት ቸርች እንዲሆን ብዙ ብዙ እደከም ነበር እና እግዚአብሔር ይመስገን ቸርች ሆኖ አሁን ብዙ ሆኖ ሳይ በጣም ደስ ይለኛል ወደ አሁን ወደ 6 አካባቢ አጥቢያዎች አሉ መሰለኝ ጣሊያን አካባቢ እና ከዛም ሳይ በጣም አረ ያን አላድጎ አሁን በስደተኞች ተንቀሳቀስ የምታዩ ይመስለኛል እና ትልቅ ደስታም ይፈጥር ይመስለኛል ራሱን ችሎ የመመልከት ወደ ስደተኞች አገልግሎት ለመለሰ ወንጌል ለስደተኞች አገልግሎት እናል አንተም ቀድም አንስተውሃል ኬንያ ነበር ከተወሰበ በችግሩ ጊዜ ነው ጣው ከኢትዮጵያ 8 ወር ያክል ኬንያ ላይ ኖርሃል በስደት ከዛ ደግሞ ጣሊያንም ነበርክ ጣሊያንም በስደት ነው የቆየው በኋላ ላይ አሜሪካ አሁን የኖርክ ነው ያለው ምናልባት በስደት ስላለፍክ የስደትን ህይወት በግልህም ስለምታቀው ከዛ የተነሳ የነካህ ነገር ሊኖር ይችላል ስደተኞቹን በወንጌል ለማገልገል አዎ ማለት በስሜታችን በኤክስፒሪየንሳችን ካሳለፈው ነገር ተነስተን እናገለግል ምናደርገው ነገር አለ ወንጌል አገልግሎት ግን በጸጋ ነው ኢንስፓየር የሚሆነው በመንፈስ ቅዱስ ነው አገልግሎት ጥሪ ነው እና እኔ ጥሪ ነው ለኔ ጥሪ ነው ግን ያሳለፍኩትን ዘመን ሁሉ ያሳለፈኝ ግን ለዛ ነው እንደ ሙሴ በነገስታቱ ቤት አሳደገው ከዛ በምድረ በዳም ደግሞ አሳደገው ሁለቱንም እንዲያደርጎት ደህነቱንም በደንብ እንዲቀምስ አድርጎት ማግኘትን በደንብ እንዲቀምስ አድርጎት ከዛ በኋላ ያንን ህዝብ እንዲመራ አደረገው እና አንዳንድ ጊዜ እግዚአብሔር እንደዛ እንደ አራው ጳውሎስ በተላላቅ አስተማሪዎች ፊት ቁጭ ብሎ እንዲማር አድርጎት የነሱን መጽሐፍ እየተረጎመ የአይሁድን ወደ እግዚአብሔር ለመመለስ ብዙ እግዚአብሔር ተጠቀመበት እና ያሳለፍኩት እንትን ጠቅሞኛል ግን ከረጅም በፊት ዘመን በፊት የተነገረ ነገር ነበረ ኬንያ ያለው
ኬንያ ያለው አንድ ጊዜ ኢሚግሬሽን ኦፊስ ቪዛ ያው ለኤክስቴንሽን ለመጠየቅ ወይ 3 ወሩ ነበር ምናሳድሰው እና ፒፕልስ ፓስ ይባላል እሱ ለማግኘት እጂ አንድ ከአሜሪካ የመጣ ነጭ አጠገብ የነበረ አሜሪካዊ እና ስለጌታ ሊነግረኝ ሞከረና ከዛ በኋላ እኔን እንዴት በስደት ምክንያት ከሀገር እንደወጣው ምናምን ስለሰ በጣም ኢምፕረስድ ሆነ እና ብዙ ሰዓት አወራ ብዙ ታሪክ ነው ያወራሁት በጣም ብሶትም ስለነበረ ከዛ ከስንት ጊዜ በኋላ የሆነ ኮንፈረንስ ላይ ጋበዘኝ እዛ ኮንፈረንስ ላይ የሆኑ ነገሮች ብዙ የሚገርሙ ነገሮች ሆነዋል ፐርሰናሊ ለኔ ከዛ አንድ ኮች የመጣ አገልጋይ ከጉባኤው መካከል ምርጡ አውጥቶኝ ምን አለኝ ዛሬ ታለክሳለህ አለኝ ደሙ ሆደ ባሻ ነበርኩ ያን ጊዜ ማልቀስ ብቻ ነው ጠዋትም ማልቀስ ማታም ማልቀስ ነበርና እና እንዲያውም ሰይጣን አይን ይጠፋል ብሎም ሁሉ ነግሮኝ ነበር እንደዛ ይለኝ ነበር የማልቀስ ነበር የነበረውና መጥቶ ዛሬ ታለክሳለህ ነገ የብዙዎችን ባባን ተከሻ ላይ ፈሳል አለኝ እና ሲጠራኝ ራሱ ወንጌላዊ ብሎ ነው የጠራኝ አሁን ፓስተር ባላለሁ ወጭ በቤተ ክርስቲያኔ ያው በፕሮፌሽናል ኢንጂነር ነኝ ብዙ የተለያየ እንትን ግን እምሰራው ወንጌላዊ ነው አሁን የዞርኩ ወንጌል ነው የምሰብከው እና ያ ሰውዬ ያለው ነገር ተፈጸመው ይላልው ምክንያቱም እግዚአብሔር በዛን ጊዜ የተናገረውን አረሳም እና ከጊዜ በኋላ ተፈጸመ በማከሉ ግን ብዙ ወጣውረድ ማዘን ደስታም ነበረ ድካምም ብርታትም ነበረ በትክክል መንገድ እጄ ጌታ ደስ ብሎኝ የተባረኩበት ጊዜ አለ መስመር ለቅቄ ደግሞ የጌታን አለንጋ የቀመስኩበት ጊዜም አለ እና በመውጣት በመወረድ ነው ሪል የሆነውን ክርስትና የተማርነው ወደ ኢትዮጵያ ምናልባት ስደተኞች ካምፖስ ላሉ ለስደተኞች ልብስ ለማቀበልም አስባችሁ ብዙ ሰብስባችሁ ነበር የሆነው ወቅት ላይና ዋጋው ተወደደባችሁ ለስደተኞች ለማድረስ ምንድን ነበር ሀፕን ያደረገው ኦኬ የረሳሁት አንተ ተስተውሰኛል እኔ እንደዚህ ሁሙርክን በደም ሰጥተህ መምጣት ማውቀው ነው በደም ተዘጋጅቼ ተጠብቀና እና አንድ ጊዜ ናፖሊ ውስጥ ያለ የሆነ ድርጅት የእርዳታ ድርጅት አንድ ካርጎ ልብስ ወሰዱ አለን እና አንድ ካርጎ ለማምጣት $15,000 ይጠይቃል እኛ ደግሞ ገና መጀመራችን ነው $15,000 ከየት ይመጣል እና ይቆየን ይቆየናል እና ከጥቂት ጊዜ በኋላ ግን ወደ ኢትዮጵያ ሳይሆን ወደ የቅድሙ ያልኳቸው ወደ ፈረንሳይ በብርድ ያለቁ ነውና ብለው እዛ ያሉ ፈረንሳዮች ኮንታክት እስነ ነበራቸው ደውለውልኝ ከጣሊያን እነሱ ጋር ሄደን ንጉስ ጋር we are sorry ተልኳል አሉ ለሌላ ተሰጥቷል አሉ ነገር ግን ሪፈር አደረጉን ሚላኖ እነሱ የነበሩ ናፖሊ ነው ሚላኖ ያለ ድርጅት እሱን ጠይቁ ብለው ሲልኩን እና ስንጠይቃቸው እኛ አይጠይቅናቸው የተለበሰ ምናምን ልብስ ነው አዳዲስ ልብስ አሽገው ሰጥተውን በቫን አድርገን ወስደን እዛ አድል ነው እግዚአብሔር ተመስገን ይሁን ልክ ድል ይመስለኛል ያ ምን ማረግ እንችላለን ምለ አንድ አንድ ጊዜ እንዲህ አይነት ነገሮችን እናነሳው አንተ በህይወት ልምዱም ስላለህ በዛው ስላለህ ነውና በዙሪያችን ላሉ ሰዎች በአቅራቢያችን ይሄንን ዝግጅት ሰዎች ከተለያየ ዓለም ይከታተሉታል ምክንያቱም ዩቲዩብ ነው ሰዎች አፍሪካ ውስጥ ይከታተላሉ ኢትዮጵያ ውስጥ አሜሪካ አውሮፓ ሆኖ ይከታተላሉና አሁን ይሄንን ምናረጋውን ቆይታ ምን ማድረግ እንችላለን በዙሪያችን ላሉ በተለይ ከስደተኞች ጋር ተያይዞ ምትመክረን ነገር አለ ሁሉ ጊዜ በቸርች ጸሎት ላይ ስማቸው ቢካተት ብንጸልይላቸው ለስደተኞች ምክንያቱም ለምሳሌ የኤርትራ ህዝብ almost 40% ውጪ ነው እና እኔ ብዙ ሰማገለግላቸው ብዙ ማገኛቸው እነሱ አሁን ጣሊያን ውስጥ ካገኙዋቸው ስደተኞች 40% እነሱ ናቸው ሌሎች ሶማሌዎች ኢትዮጵያን ኬንያ እና ናይጄሪያውን አሉ እነሱ እና እንደዚህ ብዙ ህዝብ ነው የሚሰደደውና ይሄ እንደ ኢሹ ተደርጎ በመንግስትም ደረጃ ደግሞ እንደ ክራይሲስ ተወስዶ እንዴት ነው ይሄን እናቆሙ ምንድነው ችግሩ ስደተኞች ሌላ ሀገር መሄዳቸው ችግሩ ምንድነው
የተሻለ ነገር ፈልገው ነው የሚሄዱት። ነገር ግን አንድ ጊዜ ጣሊያን ውስጥ አንድ ኤርትራዊ ወንድሜ ያለኝን አይረሳኝም። ስንቶች ነበራችሁ የለቀቃችሁት አልኩ። ቁጥሩን አላስታውሰውም አለኝ። ግን ከወጣችሁት ውስጥ ስንቶቻችሁ እዚህ ደረሳችሁ ስለው ወደ 50 ምናምን ሲል ሌላኛው ጓደኛው ኖ 60% መንገድ ላይ ቀርተዋል። 60% ከወጡ መርከብ ላይ ወድቀው የሞቱት ውሃ ጥማት የገደላቸው። አሁን በቅርቡ ግብጽ ነበርኩ። አንዷን እህት ባልዋ የሞተባት ብለው ወሰዱኝ። ከሁለት ልጆች ይዛለች። አገልጋይ የነበረ ወንድም ነው። ከግብጽ ሲመጡ ልክ አስዋን ሊደርስ 2 ኪሎ ሜትር ነው ምናምን ሲቀረው ጸጥ አለ። ለምን? አቴንድ ያደረግ የነበረው ልጆቹን ነው። ውሃ የሚሰጣቸው ይሄን የምሰሙኝ በደንብ አድርጋችሁ ስሙኝ። ይሄ ፊክሽን አይደለም። ከሱዳን ወደ ግብጽ የሚሄዱ ሰዎች የሚሰጣቸው ውሃ ውስጥ ቤንዚል ይጨመራል፣ ብዙ እንዳይጠጡ። ለምን? ለውሃ የሚያዘው ረጅም ስለሆነ መንገዱ፣ ለውሃ የሚያዘው መያዣ የሚወሰደው ቦታ ሰው እንዲቀመጥበት። እነዚህ ለሰው የሚገዳቸው አይደሉም፣ ንግድ ነው እና የሚሄዱት በፍጥነት ነው። 100 ኪሎ ሜትር ከዛ በላይም ነው ፍጥነቱ በዛ በረሃ ውስጥ። እና እንደዚህ ተያይዘው ነው የሚቀመጡት፣ ወይም ተቃቅፈው። እጅ የለቀቀና እንቅልፍ የወሰደው መኪናው ሲነጥር፣ በሬጉላር መንገድ አይደለም ብዙን ጊዜ የሚሄዱት ፖሊስ እንዳይዛቸው፣ ሲነጥር የወደቀ ተኋላ ተመልሶ የሚያነሳው ማንም የለም፣ እዛውን የሚቀረው እና ያንን የቤንዚል ውሃ ነው የሚጠጡት። ቤንዚል ያለበት ብዙ እንዳይጠጡ እንዳይጠማቸው ውሃ እንዳይሉ ቤንዚል ጨምሩበታል። ይሄን የሰማሁት አስዋን ሄጄ ነው፣ ከ3 ወር በፊት ነው። አስዋን ስደተኞች የታሰሩ ብዙ አሉ ተብሎ የሄድኩበትን በሙሉ መናገር አልችልም። አስዋን እስር ቤት እያፈሷቸው ከግብፅ ከሱዳን ብዙ ስደተኛ ወደዛ ስለሚመጣ ግብጾች በጣም ኃይለኛ ሆነዋል እና እስር ቤት ያሉትን ሄጄ እንዳያቸው ጌታ ልኮኝ እዛ ጥቂቶቹን አይቻለሁ እና ያን ጊዜ ነው የሰማሁት። ይሄን እቺ ልጅ ባሏ አገልጋይ የነበረ ሱዳን ውስጥ ሊገርብ ትንሽ ሲቀረው ጸጥ አለ እና ቤቷ ሄደን ጌታ የሰጠን ረትን መጣንና ብዙዎች መንገድ ላይ ይሞታሉ። በመርከብ ሲሄዱ አለኝ አንድ ወንድሜ እዛ ጣሊያን፣ በመርከብ ስንሄድ መርከቡ አልቻለችም እና ሰው በዛ ተባለ። ስለዚህ ምንድን ነው የሚደረገው? መቀነስ። ምን ማለት ነው? ውሃ ውስጥ መጣል። አሁን ይሄ ፊክሽን ይመስላል አይደል? እኔ ያውቀዋለሁ። ሄዳችሁ ደግሞ ድል ከሰጣችሁ ዩሮፕ፣ አሜሪካ ያላችሁ ዩሮፕ ስትሄዱ ጥሩ ጥሩ ቢልዲንጉን ጥሩ ጥሩ ቦታውን እንደምትጎበኙ ስደተኞችን ጎብኙ። እና ምን እናደርግ ተባለው? መጀመሪያ እንጸልይ፣ ሁለተኛ በሀገር ደረጃ በቤተ ክርስቲያን ደረጃ ይሄ ትልቅ ኢሹ እንደሆነ ይነገር፣ ልጆቻችን እናስተምር። ከሚወጣው ውስጥ እዛ የሚደርሰው በጣም ጥቂቱ ነው። በቅርቡ ኢንግላንድ ነበርኩኝ። ኢንግላንድ ሀገሩ ምን ልታደርግ ነው የምትሄደው? እዛ ገንዘብ የሚሰጠው አገልጋይ እንትን ስደተኛ ነው ያለው ጀርመኒ። እኔ ራሴ እታገላለሁ እዛ ለመሄድ። ነገር ግን ከዚህ ሁሉ አልፎ እዛ የገባው ስደተኛ ያ የጠበቀውን ሳያገኝ ሲቀር፣ ያ ሲነገረው የነበረውን ሲያስበው የነበረውን ሳያገኝ ሲቀር ብዙ ዲፕሬሽን ውስጥ ይገባል። ሱሳይዳል ነው። ብዙዎች ድራግ ጀርመን ውስጥ በጣም ብዙዎቹ ድራግ ውስጥ ነው ያሉ። አንድ መንገድ ላይ ላሳይ ብሎ አንድ ዶክተር ጀርመን የሚኖር ይዞኝ ይሄን ነበር ድራግ የወሰዱ ኢትዮጵያውያን ስንት እንደወደቁ እዛ ሲያሳይ እንትን ነበርኩ፣ ስዊዝ ነበርኩኝ፣ በርን ነበርኩኝ። እዛ ያሉ ኢትዮጵያውያን ደግሞ ሰካራሞች ናቸው ብዙዎቹ መንገድ ላይ። ጥሩዎች አሉ፣ ብዙ መልካም ነው። እኔ ያየሁትን ነው የወደቁትን ነው የምነግራችሁ እንጂ የተነሱትን አይደለም። እኔም ማየው የተቸገሩትን ስለሆነ አይኔ እዛ ስለሆነ ሰክሰስፉል የሆኑትን አይደለም የምነግራችሁ። ስዊዝ ውስጥ ጥሩ ኑሮ የሚኖሩ አሉ፣ ትናንት መስርተው እነሱን አይደለም፣ የተቸገሩትን እና የወደቁትን ነው። እና እንደሱ አይነት አለ እና ዩሮፕ ውስጥ ስደተኞች ሄደን ጎበኛለን። ብዙዎቹ ዲፕሬሽን ውስጥ አሉ።
እንግላንድ የሄድኩት መምጣት አለብህ ብለው ነግረውኝ ነው። ብዙ ሱሳይድ አለ በኢትዮጵያን መካከል፣ ወጣቶቹ በጣም ራሳቸውን ይገላሉ። እዛ የደረሱ አንድ እኔ ቤተክርስቲያን ያለች አንድ እህታችን ባሏ የተማረ ባሏ ራሷን ገሎ ነው እዛ ብቻዋን ምኖር ያለችው እንግሊዝ ሀገር ውስጥ። እና ምንድነው የጠበቁትን ሳያገኙ ሲቀሩ የሚደርስባቸው ክራይሲስ። አንዳንዱ እኮ ከጥሩ ኑሮ ነው ከዚህ ሄደው የተነገረና የምናየው ነገር። አዎ ሰክሰስፉል የሆኑ ነገሮች አሉ፣ የሆኑ ሰዎች አሉ፣ ግን ሁል ጊዜ እሱ አይደለም። ስለዚህ ከዚህ ስንሄድ ኤክስፔክቴሽናችን በጣም ከፍ አድርገን እንሄድና እዛ ኑሯችንን፣ ትዳራችንን፣ ቤተሰቦቻችንን ጥለን ጥሩ እዚህ ተሰርቶ ተለፍቶ መኖር ሲቻል ዝም ብሎ ተነስቶ መሄድ አንዳንድ ጊዜ ከባድ ነው በጣም። አንዳንዱ ምንም መኖርና መሞት መካከል ያለ እስቲ ቀን ይወጣልኝ ብሎ የሚሄደው ስደተኛ አለ። ግን አንዳንዱ ስራውን ትቶ ከጥሩ ቢዝነሱ ላይ ተነስቶ የሚሄደው በጣም ይገርመኛል። እና እንጸልይ። ሌሎች ደግሞ ውጭ ያላችሁ ስደተኛን የሚረዱ ድርጅቶችን ፈልጋችሁ ቼክ አድርጋችሁ እድሩ። በእርግጥ አውቃለሁ አንዳንድ ጊዜ ሚስአፕሮፕሪየት ይደረጋል ፈንዱ፣ እንደሱ አይነት ነገር አለ። የኛ አገልግሎት ልንገራችሁ፣ በመጀመሪያ የመቆረስ አገልግሎት ነው። በሜንሊ የምናገለግለው አገልጋዮች ብዙን ጊዜ ትራንስፖርቴሽናችን ሆቴላችንን ችለን ነው የምንሄደው። አሁን ግን እኔ ትራንስፖርቴሽንና ሆቴልን ችዬ አይደለም የምሄደው። ለምን? ቦርዶቹ የቦርድ ሜምበሮቹ ተሰብስበው ትክክል አይደለም፣ ለዛ የምታወጣውን ገንዘብ ለአገልግሎቱ ስጡ። ከዛ በኋላ በትክክለኛ መንገድ እንደ ወጪ እንደ ሚኒስትሪ ወጪ ተደርጎ ነው እንጂ ከኪስ እንዳወጣ ተደርጎ መሆን የለበትም። አሰራሩ እንደዚህ ነው ስላሉኝ እኔና ባለቤቴ ዋናው ኮንትሪቢተር ነው። ይህ በጌታ ፊት የምናገረው ነው። እና የራሳችንን ዋጋ ከፍለን የምናገለግል ነን። እግዚአብሔር ይመስገን ያን ስላደረግን አልጎደለብንም። ልጅ አንድ ልጅ ነው ያለኝ፣ ባለቤት ያ ልጅ አልጎደለብንም። ደስ ብሎ ነው የምናደርገው። እና ምንድን ነው ምለው እንደው ከጉድለታችሁ ባይሆን ኧረ ከተርፋችሁ ለምንድን ነው ስደተኞችን ማንረዳው? ቫኬሽን ለምንድን ነው ዩሮፕ ብቻ የሚኬደው? ለምንድን ነው ህንፃ ብቻ የምናየው? ለምን ስደተኞች ካምፕ አንሄድም? ስፔሻሊ ክርስቲያንስ ጌታን የምናቅ ሰዎች ለምን ቫኬሽናችን ሱዳን አይሆንም ካምፕ? ለምን ጅቡቲ ስደተኛ ካምፕ አንሄድም? እስቲ እንደው ከቫኬሽናችን ከሰባቱ አንዱ ሰባቲካል እንደ ሰባቲካል እንውሰደው እና አንደኛውን እስቲ ስደተኞችን መጎብኘት እናድርገው። ካልቻልን ደግሞ እውነተኛ ቅድም እንዳልኩት እውነተኛ የስደተኞች አገልግሎትን እንርዳ። ደግሞ እንጠይቅ። ዝም ብለን ገንዘባችን አንስተን እንመርምር፣ እንወቅ። ማን ነው የሚያገለግለው? እንዴት ነው የሚሰራው? እንመርመር። ዲስአፖይንትድ ከሆን በኋላ ለሁሉም በራችንን ከምንዘጋ ፈትነን አይተን ማን ነው ከነሱ ጋር ያለው የሚለውንም ቼክ ማድረግ ጥሩ። ከእኔ ጋር በቦርድ ሜምበርነት የሚያገለግሉ የቤተ ክርስቲያን መሪዎች የነበሩ፣ በካውንስሊንግ የሚያገለግሉ ቤተ ክርስቲያን ብቻ ሳይሆን የኢትዮጵያን ቤተ ክርስቲያን ሲመሩ የነበሩ፣ በጸሎት የሚያገለግሉ በብዙ ዘመን በጌታ ፊት ያገለገሉ ስማቸውን አልጠራም፣ እግዚአብሔር ይባርካቸው። ኤቭሪ ታይም የሚሸከሙኝ ይሄ በመንፈሱ እንጂ በስጋና በደም የሚደረግ ስላልሆነ፣ ወንጌል በእሳት ነው የተጀመረው። ከሰማይ እሳት ወርዶ ልሳን የሚመስል እሳት ተቀምጦ ልሳናቸውን በእሳት ዳሱ። ልሳን የመሰሉ ለዚህ ነው ልሳን በእሳት መዳሰስ አለበት። ወንጌል በእሳት ነው የሚሰበከው። ለዚህ እንጸልያለን። ገና የጌታ ክብር በኃይል በእኛ ላይ ተገልጦ በምልክትና በድንቅ እግዚአብሔር የምናገለግልበት ጊዜ እንዲመጣ እንጸልያለን። እኛ ፈንድ አይደለም የምንጠይቀው፣ ሰማያዊ ፈንድ ከእግዚአብሔር። ብርና ወርቅ የለንም ብለን ግን የሚኖረን ያ የእግዚአብሔር ክብር እሱን ነው የምንመኘው። እና ግን አገልግሎት ስደተኞችን እንርዳ። ትልቅ መልእክት ነው በእውነቱ።
ልብን ሚነካ ነገር ነው ያቀርብክልን። እኔ መጻፌም ላይ አንስቻለሁ በተለይ የኢትዮጵያ ኦርቶዶክስ ቤተክርስቲያን አራተኛው ፓትርያርክ የነበሩት ብፁዕ አቡነ ጳውሎስ ታሪካቸውን ሳጠና ለየት ያለው ባህሪያቸው አንዱ ስደተኞች ጋር የመሄድ ልማድ እንደነበራቸው አይቼ ነበርና እንዲሁም እንደ ክሊንተን ፋውንዴሽን አይነት ተቋማት አግኝተዋቸው ብዙ የሰሯቸው ስራዎች አሉና በተለይ የመሪዎች የሃይማኖት መሪዎች ትልቁ ቢሰሩት የሚገባ ነገር ነው። አንተም ካነሳህልን አንጻር ከዛ ጎን ለጎን በተለይ ደግሞ ያነሳኸው ምልህ እኛ ሶሻል ሚዲያ ላይ ፎቶዎቹን ስናይ የሚያምር ነገር ስለምናይ መጓጓታችን አይቀርም፣ ግን ይሄ ተገቢ ያልሆነው ጉዞ የሚያስከትለውን ነገርም ባጭሩ አካፍለናል እና ስደትንም ስናስብ ጥንቃቄ እናድርግ። ደግሞ የተመቻቸና የተደላደለ ኑሮ ካለ ዞር ዞር ብለን አቅራቢያችንን እንይ የሚል ይመስለኛል መልእክትህ። በጣም ነው የማመሰግነው ከውድ ጊዜ ላይ ይህንን ስላካፈልከን። የወንጌል ለስደተኞችን አድራሻ እናደርጋለን። ሰዎች ጥያቄ ካላቸው ምክር ካላቸው እንዲያገኙ እናደርጋለን። ግን ያው ስሜት የሚነካ ነገር ስለሆነ እስካሁን የተጫወት ነው። ትንሽ ደግሞ ቀለል እንዲላቸው ተመልካቾች ዝማሬ አዲስ መች እንጠብቅ። የሚገርመው አሁን ጥሩ ጥያቄ ነው፣ ታይም የሆነ ጥያቄ። እኔ ብዙ መዝሙሮች አሉ፣ ጌታ ኢየሱስ የተባረከ ክብር ለሱ ይሁን። የቀረቡን ሰዎች አውቃሉ እና እንደው ትንሽ በትንሹ ይለኛል አንድ ጓደኛዬ 20 ሲዲ ማውጣት ነበረ ቢለኝ። በጣም እሱ ላይ በጣም ሰነፍ ነኝ። ግን አሁን ደስ የሚለው ነገር ምንድን ነው፣ በቅርቡ አምስል ስመጣ ሬከርድ አድርጌ እሄዳለሁ ብዬ የሆኑ ሰዎችና እንዲህ በዩቲዩብ በምን ሰው እንዲሰማው እና አሁን እግዚአብሔር ይመስገን በነፃ መስጠት ጀምረናል። ጊዜ ሳናስከፍል እና መስጠት ጀምረናል። ክብር ለጌታ ይሁን። ስለዚህ እሱን ሪሊዝ እንትን አንድ ጥቂት መዝሙሮች ለማውጣት ተቀድቼ ሙዚቃው ተሰርቶ እየተጠበቅኩ ነው። ግን ያው ልቀዳ ባሰብኩበት ከላስት ዊክ ጀምሮ አሁን ድምፄ እንደምሰሙት እቺ ጉንፋን የምትባል ነገር ይዛኝ ያው እየተንገዳገድኩ ነው። ከመሄዴ በፊት እቀዳለሁ ብዬ አስባለሁ። አንድ አምስት መዝሙሮች ተቀድቼ በዩቱብ ሪሊዝ እናደርጋለን ብዬ አስባለሁ። እቺ ጉንፋኗ በተለይ ዛሬ እኔ ጋር እንኳ ለተመልካቾች እንዳትዘምር ትንሽ ቻለች። ቀጣይ ስትመለስ ወይ አመቻችተን እንግዲህ ቃል እናስገባ ይሆናል። ምናልባት ቅድም ስታነሳል ነበር ነጋሽ አዲሱ ከኛ ታላላቆች ናቸው ብዙ እንትን ብለዋል ብልሃል፣ እንደ ምሳሌ የምነሱን የማየት ነገር ነበርና እነሱ ቻይና ግሩፕ የሚባል አንድ ግሩፕ ውስጥ መሾለኪያ ነው ሰፈራቸው የነበረው አይደል? የተቀላቀሉበትን ታሪክ ሰምቼ ነበር። አንተ ደርሰሃል ለሱ? የቻይና ግሩፕ እኛ አካባቢ አለ። የመሾለኪያ ግሩፕ ነበረ፣ አንድ ወንድም ነበረ ብዙ ስም እንትን የሚለው አዲሱ። ግን እንደው ያ ነገር ሳይጠናከር በፊት ነው ያመለጠው፣ ወደዛ ወደ የተሻገረው ወደ አያቴ ቤት የሄደው እና በልጅነታችን በጣም የተወሰነ ጊዜ አብረን ኖረናል እንጂ እሱ ትንሽ ከፍ ሲል አያቴ ጋር ሄደ፣ እኔ ከፍ ሲል ሳይል እኛ እንግዲህ ከኔ ኢማጂን እኔ አራተኛ ክፍል እያለሁ ነው እሱ ከሀገር የወጣው። ስለዚህ እና አዲሱን በደንብ ማውቀው አገር ቤት ሳይሆን አሜሪካ ስትገናኙ እና ያው ቅድም እንዳልኩት ጋሼ ነው ነበር እዛ ስገባ እኩያ ሆነን፣ እሱም ደስ ይለዋል እኩያ ስለሆነ ደስ ይላል። በተለይ አንድ ወዳጄ እናንተ የምትኖሩበትን ሀገር ያነሳና አሜሪካንን አንድ ደስ የሚለኝ ነገር ያጫውተናል። ብዙ እናንተ አካባቢ ስለሚኖርና እዚህ እንትኑ አለ መከባበሩ አለ ምናምን ሁሉ ነገር ይላል እና ይሄ ኢትዮጵያዊ በጣም አንዳንድ ይሄኛ ምን ጨንቀን አይነት የለም ይሄ በጣም እንትኑ እና እዛ ሁላችንም እኩል አይነት ነው ምንም ይከረክመሃል ይላል የእሱ ቋንቋ አለው እና ኑሮ ምን ይመስላል ነው በአጭር ውስጥ ያጫውተን። የአሜሪካን ባለቤቴ በጣም አማርኛ በደንብ ትችላለች እና ብዙ ጊዜ ተረት እንድትተርት አትፈቅደልኝም። ምክንያቱም አንዳንድ ጊዜ ተረቱ ምን ሚኒንግ እንዳለው ስለማላቅ፣ እሷ ግን በጣም አማርኛ ታውቃለች እና ምን ትላለች፣ ስደትና አግዳሚ ወንበር ሁሉንም እኩል ያደርጋል ትላለች። ይከረክማል። የአሜሪካው ኑሮ ምን ይመስላል ያልክኛ፣ አሜሪካ የተባረከች ሀገር ነች በእውነት። ብዙ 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 የእኛ ሰዎች አገልጋዮች ጀምሮ
ብዙ ዚ አስን ታመት ለፍተው የጥራታ እንኳን ነገር ያልነበራቸው ደክመው ደክመው በቃ ሊጣሉ የነበሩትን እዛ ተቀበላ ቤት እንዲኖራቸው አርጋ ገንዘብ ቀለብ ሰጣ ታኖራለች እና ብዙ እንደዛ አይነት ነገር ያለው እኔ ደሞ ፐርሰናሊ ከሀገሬ ስወጣ በጣም በጥሩ ኮንዲሽን አይደለም ይወጣውት ሰፊ ነገር ስለሆነ እንዴት እንደምናገረው አላቅም አልባት በጽሁፍ ነገር ይቀር ከሀገር ቤት ለመውጣት በዛች ጥቂት አመታት ውስጥ በብዙ ችግር ውስጥ ያለፍኩት አባቴና እኔን በደንብ የምናውቀው እናቴ በዛን ጊዜ አልፋ ነበር እና እሱ ራሴ እንደ ጤና እንዳላጣ እንኳን ይፈራ ነበር እና በዛ ሁኔታ በቃ ሲያስሩን ሲፈቱን እንደው መንገዳ እንደ ቀላል ነገር ይወራል አሁን ይወራ ነው መታሰር በዛን ጊዜ ያ አብዮት ተበቃ ሰው መግደል የነጻ እርምጃ ቀላል የነበረበት ጊዜ ነውና በዛን ጊዜ መታሰር ማለት አለመውጣት ማለትና እና በዛ በመሬት ውስጥ ነው የወጣሁት የትምህርት ድሌ ተበላሽቶ እዚህ ዩኒቨርሲቲ እንዳልማር ውጪ እሄዳለሁ ብዬ የውጪ ነገርን አባላሽቶ መንግስት የመንግስት ሰራተኞች ብዙ ታሪክ አለው እና እንደዛ አገሩ በመድሩ የተሰቃየን ሰው እዛ ደሞ ማያቁኝ ምንም የነሱ ካለር ያሉ ተቀብሎ ያቺ ምድር ትምህርት ተማርኩ ተዳሪ ያዙ ልጆች እጅ ወለድኩ ከራሴ ተረፈ ስደተኞችን መርዳት ጀመርኩ እግዚአብሔር ያቺን ምድር ይጠብቅ ይባርክ ለምታውቁት መጥፎ እግዚአብሔር የማይፈሩ መሪዎች እየተነሱ ነው እና እንጸልይ ለምድሪቱ ትክክል ያልሆነ ነገር ያደረጉ እና ህዝቡ ግን በጣም በጣም የተባረከ ህዝብ ነው እና አሜሪካ ኑሮ ጥሩ ነው ያው የሚለፋ የሚተጋበት ማራል ባለ መማር ይችላል ንግድ ነግዳሉ ካል መንገድ ሰነፍ ከሆነ ግን መንገድ ላይ ያድራል ምን አማራጭ የለው የሚያነሳው በጣም ነው ማመሰግነው ጋሽ ግዝሽ ከውድ ጊዜ ላይ በማከል ነው ስቤ እዚ የኔ መሰለ ጥሩ ጊዜ ሰጠህና ቀጣይ እንግዲህ ስትመለስ አንዳንድ ረጃጅም ናቸው ያልካቸውን ታሪኮች በደም ፈታ አርገን እንጫወትበት ጉንፋኖም ሳትኖር ደግሞ ምትዘምርበትን ምንድል አመቻችተን ድጋሚ እንገናኛለን ብዬ ተስፋ አረጋለሁ። ተመልካቾች ቅርብ ጊዜ የሚለቀቁ አዳዲስ ዝማሪዎች አሉ፣ በእነሱ ተጠቀሙ። እንደዚሁም ደግሞ ወንጌል ለስደተኞች ጋር አብራችሁ ቁሙ የሚለውን ያው የኛ መልእክት ነው። በጣም እጅግ አድርጌ አመሰግናለሁ። ቴንኪው በጣም። በመጨረሻ የምትለን ነገር ግን ካለ ድሉን ላንተ ልተው። አዎ፣ እኔ ክብር የሚገባኝ ሰው አይደለሁም፣ ግን እዚህ ያላችሁ ክርስቲያኖች በጣም አክብራችሁ ስለምትቀበሉኝ አንዳንድ ጊዜ ከብደኛ እንደው በቃ እንደ ትልቅ አገልጋይ እኔ እንደው ትንሽ አገልጋይ ብትሉኝ ይሻለኛል፣ ይመቸኛል። ግን ከሁሉ በላይ ፍቅራችሁ እዚህ ስመጣ ተንሰፍስፋችሁ ሳታውቁኝ የምትወዱኝ በመዝሙር ብቻ የምታውቁኝ ብዙ ብዙ አላችሁ እና በጣም በፍቅራችሁ እነካለሁ። እግዚአብሔር ይባርካችሁ። ሌሎች ደግሞ ለእኔ ብዙ የምትጸልዩ አላችሁ። አሁን ስለ ስደተኛው አገልግሎት እንደምትጸልዩ አንዳንድ ሰዎች እኔ የሚጸልዩልኛል ብዬ የማልገምታቸው ሰዎች ሲጸልዩልን ስሰማ አሁን ሳገኛቸው በጣም ገረመኝ። ከዩቱብ አይተው በሚዲያ ላይ አይተው የሚጸልዩልን ነው። ጸልዩልኝ። እግዚአብሔር ይባርካችሁ። አገራችንን እግዚአብሔር ይባርክ። እንደገና ፍቅራችንን ይመልስልን። ምድሪቷ ተበቃናለች ከመጨካከን ከመጠላላት። እግዚአብሔር ያድነን ከድሃው ላይ ከመቀማት። ድሃን መርዳት እንጂ ከድሃውን መቀማት አይገባምና ድሃው እንድናስብ እግዚአብሔር ይርዳን። ደግሞ ይህን እድል ስለሰጠኝ ወንድሜ አብይ እግዚአብሔር ይባርክ። ደግሞ ሪከርድ ያደረገን ወንድማችንም እግዚአብሔር ይባርክ። እግዚአብሔር ይባርካችሁ። ስትከታተሉ የቆያችሁት ግያሾን ነው። በመግቢያ ላይ እንደነገርኳችሁ ዘወትር ማክሰኞና
አርብ ምሽት በኢትዮጵያ ሰዓት አቆጣጠር 2 ሰዓት ላይ በኤክሌሲያ ሚዲያ ይተላለፍላችኋል። ኤክሌሲያ ሚዲያን ሰብስክራይብ በማድረግ ኪያሾንና ሌሎች በኤክሌሲያ ሚዲያ የሚተላለፉላችሁን ዝግጅቶች መከታተል እንድትችሉ ጥሬን ማስተላለፍ ፈልጋለሁ። በተለይ የደውል ምልክቱን ከተጫናችሁ ዝግጅቶቻችን በሚጫኑበት ሰዓት ራይት አዌይ በቀጥታ ለእናንተ መድረስ ስለሚችሉ ያንን ማድረግ አትርሱ። አገልግሎቶቻችንን መደገፍ ስትፈልጉ እዚህ ስክሪኑ ላይ ያለውን አድራሻ መጠቀም ትችላላችሁ። ቀጣይ ከሌላ እንግዳ ጋር አብራችሁ ቆያለሁ። አዝጋቼ ማቀርብላችሁ አቢታደለ ኪያኔ። መልካም ጊዜ።